ስጋ ጥብስ ምንስ ፈልገው ቃሪያ ሽንኩርት እና የስጋ መጥበሻ አድርቄ ፈጭቻለሁ የስጋ መጥበሻ ደግሞ ጨው ከፈለጋችሁ ማጂ ማድረግ ትችላላችሁ ፈጭቼን ማስቀምጣው ነጭ ሽንኩርት አሁን ጀምራለሁ ስጋውን ከማድረጋችሁ በፊት ትንሽዬ ዘይት ካደረጋችሁ ስጋው ዘይት አይተፋ ውሃ አይተፋባችሁም ፋጋል ተበል ቅቤም ከሆነ ቅቤዋን ጣል አድርጋችሁ ቅቤዋ ጋር ታሪክ በኋላ ስጋውን ስታረጉት ስጋው ውሃ አይተፋባችሁ መጥጥ ብሎ ይጠበስላችኋል ማለት ነው። ግማሽ ማጂ ማድረግ ትችላላችሁ ማጂ ማለማድረግ ትችላላችሁ እኔ ግን አንድ ማጂ ነው የማደርግበት አንድ ማጂ አደረግበት ማጂ የስጋ መጥበሻ በጭቂ ደግሞ ያስቀመጥኩታለሁ ነጭ ሽንኩርት ፈጭቼ ነው የማስቀምጠው ነጭ ሽንኩርት ነው ነጭ ሽንኩርት እርድ የምትወዱ ካላችሁ ለከለርም ቆንጆ ነው በሽታ ይከላከላል እርድ እንደምትፈልጉት መጠን ግን ሲበዛ ይመጣል እንትኑ ስጋው ውሃ እንዳይጠፋብኝ ማለት ነው።
ማጅ ብዙ ስለጥ አንድ ስላደረግኩ ትንሽ ቀረና ትንሽ ጨው እንጨምራለሁ። አሁን እንደምትፈልጉት አለማድረግም ትችላላችሁ። እና ፈልጉት ማለት ጨው ማለት እንጨምራለሁ። 1 2 ስለሆነ የምፈልገው ውሃ አሁን ጨምራለሁ። የፈላ ውሃ ቀረ ጨምራለሁ ማለት ነው። ሰላጣ ለመስራት ሌትስ፣ ሎሚ፣ ቲማቲም፣ ቃሪያ፣ ሽንኩርት፣ ጨው፣ ኦሊቭ ኦይል፣ ዘይት፣ ዘይቱን ይወራ ዘይት አዝጋ ከትፍ አስቀምጫለሁ። ሌትሱን መቅደቅርብ እንጀራ ክሬሎልን በላለ ምን ሰራው? እየበላሽ እያሳየሽ ነው እኮ የምትማሪው የምታስተምሪው። ይሄ ደግሞ ማንኛውም ሰው የምሰራው ነው። ጀስ እንስራው ብለን ነው ለዩቲዩባችን። ዩቲዩብ ደንበኛ ስናገኝ ምክንያቱም ይሄ ቃሪያ ክትፍ ያለው ሽንኩርት፣ ደግሞ ቲማቲም፣ አንድ ላይ ጨመርኩ። ትቀጣለሽ ቃሪያው በስተመጥ አበሻ የሚያቃጥል ነው የሚፈልገው እያላችሁ አንጀት ማቃጠል ነው። ሎሚ እየጨመርኩ ነው፣ ምክንያቱም አትክልት ስንበላ ሎሚ ካላደረግን ቆዳችንን እንዳያመን። ደግሞ ዘይት ዘይቱን ጨው
ሰላጣችን ይሄ መስላል። ኑን ብላይ ተባረከም ሳይሆን